لوترو هدار اسرازدن لأكسوم كتامان كبابي وحزب يتليش تنافاكي كنبارج عمتاوي وي أكسوم هدار زيونن بعد بدم كثلا مكبرنا كي يكتاج عيمي متو تادميو تشن لمكبال دفاك أنا يميلو باتسلوهنج إلاتو بغلت تشاس راسوس تامتن برتكن لأكسوم هزب تقول تاباس هيرفبت يمت فوتو وسط عشارة هون واللفة بتقراي هزب لاي تكفتاون أو داميت أورنا تكتلو يير تراس راوي نزوهانن كي يبيتو يفزة بأكسوم قودانا وچلي بغفيمي جفج فبتنا يميرشن بثك النبار يقولاتو سلابا بيت سو وچونی تا ول مجلس ام باید ادم اچوال سعیت تن انک اچوال. حالی نه تا ول. የኤርትራ ሰራዊት የትግራይ ህዝብ ለማጥፋት አቅዶ ድንበር ተሻግሮ የገባነውና እባካችሁ ንጹሃነን ይያሉ የተማጸኑ የሰላማዊ ዜጎች ድምጽ ማዳመጥ አልፈለጉ በቃ ዝም ብለው መረሸን ነው ከተማይቱን በንጹሃን ደም ጎርፍ አጥለቀለቋት ባለቤቴ ነው የገደሉት የኢሳያስ ወታደሮች ናቸው ብዙ ሰው ጨፍጭፈዋል ሁሉም ሰላማዊ ነው ከየቤቱ 3 4 ተገድሏል በመንገድ ያገኙት ይሁን ቤት ያንኳኩ ነው የገደሏቸው ቀጣን ግን ሰው ከዛዩ ኢልኔሩ ወንድሜ ቤት ውስጥ ነው የነበረው በዚህ ሲያልፍ ወንድሜን በብሬን አንገቱን መቱት ሰላማዊ ሰው ነኝ ቢላቸውም ሊሰሙት አልቻሉም የነዚህ ጭካኔ ለመናገር የሚከብድ ነው የኤርትራ ሰራዊት ንጹሃንን ለመግደል ትግራዋይነቱን ካረጋገጡ በቂ ነበር ሃይማኖት የፖለቲካ መለካከት የሥራ ሁኔታ ጾታ ሌላም ሌላም ጉዳያቸው አይደለም በቃ ትግራዋይ ይረሸናል አስሪ ሰግዱ ልጄ ሰግዶ ከወጣ በኋላ አልተበለሰም ኋላ ኢትዮጵያ ሆቴል አካባቢ እንደገደሉት ሰማን እዛ ካደረ በኋላ ነው ጧት ሄደን ያመጣ ነው ለወንድሜ ልጄን ገደሉት ብዬ ከነገርኩት በኋላ ተሰባስበን ወደ መስጊድ ሄድን ከዛ በኋላ መጥተው ለኛ ጫማችን አውልቀው ወደ በረሃ ወሰዱን ወንድሜን ግን በመስጊድ ውስጥ ገደሉት የትግራይን ህዝብ ለማጥፋት አቅዶ እንደተነሳ ድርጊቱ ከበቂ በላይ ማረጋገጫ መሆኑን በጥይት ተመተው በተአምር ከሞት አፋፍ ላይ ደርሰው የተመለሱት ምስክርነታቸውን ይሰጣሉ አውዲና ነርነ በአውድማ ስራችን እየሰራ ነው የነበር ነው ወደኛ መጥተው ጁንታ ናቸው አሉን እኛ ሰላማዊ ሰዎች ነን ብንላቸው አልሰሙንም በጥይት መቱን የሞትኩ መስሏቸው ነው ትተውኝ የሄዱት 10 ሰዓት ዳር ህዳር 19 4 ሰዓት ተኩል አካባቢ ነበር መንገድ ላይ ነው የነበርኩት ቁማሉኝና ከስድስት ሰዎች ጋር አድርገው በጥይት መቱን እኔ አጋጣሚ የተመታሁት እግሬ ላይ ስለነበር አልሞትኩም ልጄም እንደተመታሁ ሰምቶ ከጓደኞቹ ጋር ወደ እኔ እየመጣ በነበረበት ጊዜ ለነሱም በጥይት መተው ገደሏቸው ከልጄ ጋር በአንድ ጉድጓድ ውስጥ 26 ሰዎች ተቀብረዋል እኔ እንደድል ሆኖ ነው የተረፍኩት ሙቷል ብለው ነው ትተውኝ ሄዱት በግፍ የተረሸኑ ንጹሃን አስከሬንን ለማንሳት የሟች ቤተሰቦች ፍጹም አልተፈቀደላቸውም በወደቁበት ቀናትን አሳለፉ በወጉ ሳይገነዙ እንደነገሩ በጅምላ ተቀበሩ የኢትዮጵያ ሰብአዊ መብቶች ከአንድ ሺህ በላይ የተረሸነበትን የአክሱሙን ጭፍጨፋ የተገደሉ ንጹሃን 100 እንደማይሞሉ አድርጎ ወንጀሉን ለማድበስበስ ሲንቀሳቀስ ታየ ጭራሽ ቤተክርስቲያን ውስጥ ገብቶ ቀሳውስቶችን በሪፖርቱ ላይ ምስክርነታቸው እንዲሰጡበትም ነዘነዛቸው የኢትዮጵያ ሰብአዊ መብት የመቶ ሰዎች ቁጥራቸው አሳንሶ ማተም አድርጉልን አለ በቤተክርስቲያን አዚ ነው የተቀበራል አላደረግን ትክክል አይደላችሁ ቁጥሩ ብዙ ነው ስለዚህ እንዴት አድርጋ አንተ 93 ትላለህ ነውር አይደለም እንዴ የሁሉ ቤተሰብ ከአንድ ቤት 4 ሰው 5 ሰው እየሞተ እንዴት እንደዚህ ትላለህ ብለናል የሆነ ሁሉ በአክሱም ንጹሃን ላይ ተፈጸመ ሆኖም ግን የጥቃቱ ሰለባ ቤተሰቦች ዛሬም ድረስ አንድ ጥያቄ ያሰማሉ ይኸውም ተጠያቂነት እንዲረጋገጥና ፍትህ እንዲነክስ ነው ለዚህም የዓለም አቀፉ ማህበረሰብ ሚናውን እንዲወጣ ይጠበቃል